Thank you. ምናልባት ከኛ የኛን ኢሚዲየት ነገር ላይ ነካ ቢችልም ግን ለብዙዎቻችን ጥያቄ እየሆነ በዚህ ዘመን የመጣን አንድ ጥያቄ ለመመለስ ነው ማስበው ከእግዚአብሔር ቃል ጋር በተያያዘ ማለት ነው እስቲ ሮሜ ምዕራፍ አምስትን አውጡና ሁለት ክፍሎችን አብረን እንመለከታለን ማለት ነው ሮሜ ምዕራፍ አምስት በአዲሱ ትርጉም 1713 ምራፍ አምስት ቁጥር አስራ ሁለትን አነብና ከዛ ደግሞ አንድ ገልጠን ምራፍ ስድስትን አብረን እናያለን ስለዚህ ኃጢአት በአንድ ሰው በኩል ወደ አለም ገባ ሞትም በኃጢአት በኩል ገብቷል በዚሁ መንገድ ሞት ለሰዎች ሁሉ መጣ ምክንያቱም ሁሉም ኃጢአትን ሰርተዋል ይላል ቁጥር ምዕራፍ ስድስት ደግሞ እዛው ጋር ምዕራፍ ስድስት እንግዲህ ምን እንላለን ጸጋ እንዲበዛ ኃጢአት እየሰራን እንኑር ከቶ አይሆንም ለኃጢአት ሞተናል ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ህይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል በሞቱ ከእርሱ ጋር እንዲ ከተባበር በትንሳይም ደግሞ በእርግጥ ከእርሱ ጋር እንተባበራለን ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ምክንያቱም የሞተ ከኃጢአት ነፃ ወጥቷል ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ክርስቶስን ከሙታን ተነስተዋልና ዳግመኛ እንዳይሞት እናውቃለን ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል ነገር ግን በህይወት መኖርን ለእግዚአብሔር ይኖራል እንዲሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ህያዋን እንደሆናችሁ ራሳችሁን ቆጠሩ ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ስጋችሁ ላይ ኃጢአት እንዲነክስበት አታደርጉ ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቀርቡ ይልቁን ወደ ሞት ከሞት ወደ ህይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቀርቡ ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቀርቡ ይላል ለአንተ ክብር ነው የምንኖረው የመኖር አላማ በምድር ላይ በተሰጠችን በዚህ አጭር እድሜ ውስጥ ሰርተን ልናልፍ የምንፈልገው ነገር ቢኖር አንድ ነው ልጅህን ኢየሱስ ክርስቶስን በስጋችን መኖር በስጋችን መግለጥ በስጋችን ማሳየት በምንኖርበት ዘመን ሁሉ የመኖር አላማ ላንተ ግሎሪ ላንተ ክብር ላንተ ነው ጌታ ሆይ አንተ በመንፈስ ነህ እኛ ግን ያንተን መንፈሱን በስጋ እንገልጠሃለን ማይታይ ነገር ግን በእኛ የሚገለጥ ባህሪ አለህ አንተ ጌታ ሆይ አንተ መንፈስ ብትሆንም ነገር ግን ልጁ በብዙ ወንድሞች መካከል በኩር የሆን ዘንድ እንደተባለ አንተን የሚመስሉ አምላክ ያልሆኑ ሰው የሆኑ ግን የአምላክን ባህሪ ያንንም ደግሞ በምድር ሁሉ ላይ በቅድስና በጽድቅ አንተን በመምሰል የሚኖሩ ሰዎችን እንደ ምልክት አርገ በምድር ለዚህም ህይወት ደግሞ የሚያስፈልገንን ሁሉ ሰተናል ስም ይባረክ ሰይጣን ከሚመታበት ከሚወድቅበት ከሚሸነፍበት ነገራ አንዱ ይሄ ነውና ዛሬ ይሄ ገብቶን እንውጣ በኢየሱስ ክርስቶስ ምለምንሃለሁ ሰይጣን ሁሌ እየመሸገ ድል እያደረገን እንዳይኖር እግዚአብሔር ሆይ መውጊያውን ሰብረን ማለፍ የምንችልበትን እውቀት በውስጣችን አብዛልን በኢየሱስ ክርስቶስም አሜን ጌታ ይባርካችሁ ሁላችን በምድር ስንኖር ከምንፈልገው ነገር አንዱ እግዚአብሔርን አክብረን ማለፍ ነው ማንም ሰው እግዚአብሔርን ሳያከብር እንደፈለገ በኃጢአት ኖሮ ማለፍ የሚፈልግ ሰው እያለ አይመስለኝም በኃጢአት እንኳን ካለፍን ተሸንፈን ወድቀን ሳንፈልግ በተለያዩ ምክንያቶች እንጂ ኃጢአትን እንጆይ የሚያደርግ የለም ግን በምድር ስንኖር ግን ኃጢአትን ማሸነፍ ይቻላል ወይ ነው ወይስ በዘመኑ እንደምናየው ክርስትና አይ መዳን በጸጋ ነው በእምነት ነው የጸደቅ ነው በጸጋ ነው የጸደቅ ነው እንደውም እኮ ይሄ ስጋ ትራሽ ነው እኮ ይሄ ተለዋጭ ትራሽ ስለሆነ ምን ችግር አለ በዚህ ስጋ ኃጢአት ብንሰራበት ምንም ችግር እኮ የለው አንድ ሰው እኮ ሲሳደብ በስጋው ነው በውጭ የተሳደበው የዳነው ምኑ ነው የውስጥ መንፈሱ ስለሆነ ምን ችግር አለው እየተባለ በሚባልበት በዚህ ዘመን ላይ እንዴ የእውነት እንዴት ነው መኖር ያለብን እኛ የእውነትም ደግሞ የተሃድሶ ዘመን ነው የመነቃቃት ነው ስንል መነቃቃትና ታድሷችንን የያዘብን ይሄ አደል ህይወት አደል ወይ ያዘብን ስለዚህ በህይወት ጥራት መነቃቃት አይቻልም ወይ በህይወት ጥራት መታደስ አይቻልም ወይ የሚልን አንድ ሀሳብ ዛሬ ያሳያቸዋለሁ ጌታ ቢረዳን ከሰከንድ ዊክ ኦፍ ፌብሪ ጀምረን ትንሽ ተከታታይ ትምህርት አብረን እንመለከታል መጀመሪያ ሐዋርያው ጳውሎስ የኃጢአትን ምንነት ኃጢአትን የምናይበትን መነፅር መጀመሪያ አሳያችሁና ከዛ በኋላ ደግሞ በኃጢአት ላይ እንዴት ነው ባለድል የምንነው ሆነው የሚለውን አሳያችኋል መጀመሪያ ብዙዎቻችን ኃጢአት የሚባለውን ነገር ስናስብ የምናስበው ድርጊት ነው የምናስበው ወደ አእምሯችን የሚመጣልን መስረቅ መዋሸት ማመንዘብ ሀሰት መመስከር መመኘት ምናምን የሚሉትን ቀጥታ ኃጢአት ስንል የሚመጡልን እነሱ ናቸው ብዙ ሃይማኖቶች በስራችን ነው የምንጸድቀው ኃጢአት ብናቆም እንጸድቃለን ስለዚህ አለም በቃኝ ብለን አለምንትተን ትተን ወደ ሩቅ አገር ብንለይና ብንወጣ ምንም ኃጢአት ስለማንሰራ ሩቅ አገር ስለሄድን ዓለማዊነትን ስለምንሸሽ ጻድቅ እንሆናለን ብሎ ያስተምራሉ ሂንዱይዝም ቡዲዝም ከጀምሮ እስከምኛ ከብዙ በሃይማኖቶች ውስጥ የሚታወቅ ነገር ይሄ ነው ግን ይሄ ኃጢአት ራሱ ምንድን ነው የሚለውን ነገር ሐዋርያው ጳውሎስ ምክንያቱም ኃጢአተኛ ናችሁ ከሚል ስለሆነ የጀመረው እኔ ዛ ላይ አልሄድበትም የመጀመሪያ ያነሳላቸው ሐሳብ ምንድን ነው መሰላችሁ ምዕራፍ አምስት ቁጥር አስራ ሁለት ያነበብኩላችሁ ክፍል ላይ ኃጢአተኝነት ድርጊት አይደለም ኃጢአተኝነት አደለም ስላችሁ ያሁ እንግዲህ መቸስ ያው ቪዲዮ ተቆርጦ አይወጣም ብዬ ነው እንጂ እንዲያን ነገር ከወጣ ጥሩ አይደለም ገና ስላልጨረስኩ ሀሳቤን ማለት ነው ኃጢአተኝነት ድርጊት ከመሆኑ በፊት ዘር ነው መጀመሪያ ዘር ነው መጀመሪያ ስለዚህ ይህን ለማሳየት ፈልጎ እግዚአብሔር እኛን የኮነነን መጀመሪያ ኃጢአተኞች ናችሁ እየተባል ነው ምን አርገን ነው እኛ ራሱ ምን አድርገን ነው የሚለውን ለመናገር ለማስረዳት ምንም አላደረጋችሁም መጀመሪያ ኃጢአተኛ ለመሆን ምንም ነገር አስተዋጽኦ አላረጋችሁም ምንም አላዋጣችሁም ኃጢአተኛ ለመሆን አለና ለምን ሲባል ቁጥር አስራ ሁለት ላይ ስለዚህ ሀጢአት በአንድ ሰው አማካኝነት ወደ አለም ገባ ብሎ ይነግረናል ማለት ነው ስለዚህ ሀጢአት ምንድ አይነት አድርጎ ነው የሚያወጣው ኢንፌክሽን ኮቪድ ታስታውሳላችሁ የሆነ ሰው እዬ አስገባው ይባላል ከየት ሀገር እንደሆነ አልገባ አስገባው ብለን የተነገረን ልክ እንደዚሁ ምን ይለናል ኃጢአት ከዛኛው ዓለም ከሰይጣን ዓለም ከዲያብሎስ አለም ወደዚኛው ዓለም ወይ ደግሞ ዓለም የሚባለው በግሪክ የተለያየ ትርጉም አለው ሰው የሰው አለም ማለት ነው የሰው ልጆች መካከል ምናል ይለናል ገባ ብሎ ይነግረናል ማለት ነው ከዛ በኋላ ከዚህ የተነሳ በዚህ ኃጢአት አማካይነት ይሄ ሞት ለሰው ሁሉ ደረሰ ሰዎች ደግሞ የራሳቸውንም ኃጢአት ከዛ እያደረጉ ሲቀጥሉ እናያለን ማለት ነው ስለዚህ ኃጢአት ድርጊት ከመሆኑ በፊት የእኛ ምናችን ነው ይላል ዘራችን ነው ይላል ዘራችን ነው ለምሳሌ አንድ ሰው እኔ ደንብ ዛት አለብኝ ብሎ ይናገርና እንዴት ቆይ ግን አንተእንት እኖረብስ እናም ለባበያ አለበት ይል ስለዚህ ምን እያለን ነው ይሄ ሰው የነገረን ያለው በዘሬ ነው በደማችን ውስጥ ቀድሞ ከሌከሌ ውጥ የነበረው እኔም ብለድ ውስጥ አለ ይል ለዚ ነው ዶክተሮች ለመመርመ ስትሄዱ መጀመሪያ ከእናንተ ቤት ይሄ ነገር ያለበት ሰው አለ ይላሉ ብሎ ወደ ኋላ ሁሉ ይጠይቁናል ይሄን ነገር ለምን ነው እንደዛ ነው የሚተላለፈው ብሎ ስለሚያምኑ ማለት ነው ልክ እንደዚሁ ኃጢአት ምንድን ነው የሆን እኛ በኃጢአት ምንድን የሆንነው ነው ተላላፊ ነው ኃጢአት ከዘራችን ከአዳም በኩል ምን ይዘነው ምን አረግን ይላል ይዘነው መጣን ስለዚህ የተኮነነው ነው በምንድን ነው በዘር ነው ይላቸዋል። አያችሁ ብዙ ሰው መዳን የሚፈልገው በምንድን ነው የሆነ ነገር ሰርቶ ነው አይደል ግን መጀመሪያ የተኮነነው የሆነ ነገር ሰርቶ አይደለም ሪቨርስ የሚደረግ አይደለም አያችሁ የሆ ነገር ሰርታችሁ ተሳስታችሁ ቢሆን ሪቨርስ ስታረጉ ምን ትሆናላችሁ ስህተቱ ይስተካከልና ትድናላችሁ አለመዳን ግን አለመጽደቅ የሚባለው ኃጢአተኛ መሆን ግን የሆ ነገር ሰርተን ያመጣ ነው አይደለም ሆነን ያገኘ ነው እየተቀበል ነው ነው በዘር ከሌላ የተወራረሰ ነው ጉዳይ ነው ብሎ ይነግረናል መዝሙር አምሳ አንድ ላይ ዳዊት ኃጢአት በሰራ ጊዜ ታስታውሳላችሁ ኃጢአት በሰራ ጊዜ ከቤርሳቤ ጋር ኃጢአት ወደቀ ማለት ነው ከዛ በኋላ በእግዚአብሔር ፊት ለመናዘዝ መጣና ደረቱን እየደቃ በረከከ በእግዚአብሔር ፊት ምን አለ በነገር ትጸድቅ ዘንድ ወደ ፍርድ ቤት በገባ ጊዜ ወይ ደግሞ በፍርድ ትረታ ዘንድ እኔ በአመፃ ምን አልኩ አለ ተጸነስኩ እናቴም በኃጢአት ወለደች ይላል በጣም መለካ ሁለት አይነት አድርገው ነው የሚተረጉሙት የመጣበትን ነው አንዳንዶች ደግሞ ዳዊት የቤቱ ልጅ አይደለም ሁሉ ብሎ ይተረጉሙታል ግን ሜን የሆነው አንዱ ትርጉ ምንድን ነው እኔ እኮ እግዚአብሔር ሆይ አንተኔል ኃጢአተኛ ነህ ልትለይም ብትፈልግ እኮ እኔ ኃጢአት መስራት የለብኝም ከቤርሳቤ ጋዛ ወድቄ ከመገኘቴ በፊት እኮ አንተ እኔን ፍርድ ቤት አቁመ እሱ ኃጢአተኛ ነው ልትለኝ ብትፈልግ እኮ ትክክልነ ለምን እኔ እኮ ኃጢአተኛ ወንኩት ገና ስወለድ ነው የተጨነስኩትም ከኃጢአት የተወለድኩትም በኃጢአት ነው የተወለድኩት ብሎ ሲናገር እንመለከታለን ማለት ነው ስለዚህ የምን ጉዳይ ነው ኃጢአት የዘር ጉዳይ ነው ስለዚህ ኃጢአተኛ የሆን ነው ነው ብሎ ይነግራቸው ይሄን አሳይቻቸው ወደ ነው ልግባ በየ ስለዚህ የጸደቀ ነው ደግሞ በአንድ ሰው ምንም መልካም ነገር ሳንሰራ ነው ይላቸዋል አሁን ብዙ ሰዎች የሚጠይቁ ጥያቄ አለ በጌታ በኢየሱስ ክርስቶስ እመኑና ትድናላችሁ እ ቆይ እንዴት አንድ ሰው የሰራው ስራ ለእኔ ይሆነኛል ይላሉ እኔ እንጂ የራሴን መስራት ያለብኝ ጥሩ ነገር ሰርቼ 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 በሱ ጥሩ ነገር ነው እንጂ አንድ ሰው ወይ ደግሞ ጌታ ኢየሱስ የሰራውን ስራ እንዴት የሁላችንም ይሆናል ይላሉ ማይገባቸው ነገር ግን መጀመሪያ ማጥያተኛ የሆነው በአንድ ሰው የመሆኑ ነው አያችሁ የተኮንን ነው እኮ በአንድ ሰው ነው ስለዚህ የምንጸድቀው በምንድ ነው በአንድ ሰው ነው ብሎ ይነግረናል ማለት ነው እንደውም በዚሁ ክፍል ላይ ሐዋርያው ጳውሎስ እንደውም ምን እንደሚል ታውቃላችሁ ቁጥር አስራ አራት ላይ ይሁን እንጂ ከአዳም ጀምሮ እስከ ሙሴ ማስረጃ ይሰጣችኋል ለምሳሌ ልስጣችሁ ይላችኋል አንድ ሰው በምን እንደሚኮነ ላሳያችሁ በዘሩ እንደሆነ ላሳያችሁ ምሳሌ ልስጣችሁ ይላቸዋል አንድ ሰው ኃጢአተኛ የሚሆነው ምን ሲያደረግ ነው መጀመሪያ ህግ ሲሰጠው ነው አይደል እንዴ ለምሳሌ መጽሐፍ ቅዱሳችሁን አምጡ ብሎ አቢ ተናገር ሳናመጣ ስንቀር ምን አረግን ህግ ጣስን አይደል እንዴ ይሄ ማያስቀጣይ ቸርች ጎኖ ነው እንጂ ሌሎች ህጎች ግን አሁን ሌሎችን ሲሪየስ ነገሮችን ግን ስናረግን ኮንስ ኮንስ አሉ አይደል እንዴ ለምን አድርጉ ሲባል እሱ ልክ ስንተላለፍ ኃጢአት እንሰራለን አይደለ ትክክል ነው አይደል ግን ቆይ ምሳሌ ልስጣችሁ አዳም ኃጢአት ሰራ የማንን ኃጢአት የራሱን ሄዋንስ ሰራች እሺ ከአዳም እስከ ሙሴ ደግሞ ምን አልተሰጠም ህግ አልተሰጠም አለ እንዴ ህግ ተሰጠ አለ እንዴ ዘጻታ 19 አንዴ አስርቱ ተዛዛትም ይመጣው ስለዚህ ከአዳም ጀምሮ እስከ ሙሴ የነበሩ ሰዎች ኃጢአተኛ ናቸው እስቲ ናቸው ምትሉ እሺ ኦኬ አትንሽ እጄ ነው እሺ አደሉ ምትሉ ከአዳም ምክንያቱ ምን ጋር አዳም የራሱን ኃጢያት ሰራ ከዛስ በኋላ በሙሴ ዘመን ደግሞ አትስረቅ ተመጣ አትስረቅ ከመምጣቱ በፊት አደበ ምን ያቃሉ ናቸው አደሉ እንዴ ታዲያ አይደሉ እሺ ናቾ ካላቾ አውጣ እሺ በጅ ምርጫ እናርጉ እንደ ኔክስት ዊክ እንደዛ እናርጉ ስለዚህ ናቾ እሺ ካለ ምችግር የለው ማይዘው እንዴ ትምርት ነገር ስለው አይደሉ ምል አይደለም እሺ ሐዋርያው ጳውሎስ ነው የተቀሰው ነው የሚለው ከአዳም ጀምሮ ኃጢያት የራሱን ሰራ ይሁአንም የራሷን ኃጢያት ሰራቸው ኦኬ በዛ በሕግ ተኮነኑ ከአዳም እስከ ሙሴ የነበሩ ሰዎች ግን ምን ብለዋል ኃጢያትን ሰርተዋል ለምን ነው ምናቀው ስለተላለፍ ምሳሌ ኃጢአት ባልሰሩት እንኳ ሞት ነገሰ ይላል ቁጥር 14 ምን እያለ ነው ያለው መሞታቸው እኮ የሚያሳየው ኃጢአት ነው ባይዘው አሁን እናንተ መታረጁ ወዳጆች ወይ ኃጢአት ነው ስለላለብን በሰጋችን ላይ ኃጢአት ስለላለብ እሺ እንት እንዳትሉ ምን ይላል እንደውም ምራፍ 8 ላይ ስትመጡ ምን ይላል ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር በመንፈስ እንጂ በስጋ አይደላችሁ ነገር ግን ኢየሱስ ከሙታን ያስነሳው መንፈስ በእናንተ ውስጥ ኖሮ ይሄ ላለው ስጋችሁ ይላል የሞተ ነው እያረጀን እኮ ማለት ምናት ዴክ እያደርገ እየበሰበሰ እኮ ማለት እኮ ነው ሲጨርስ እንጂ ሰዎች ትራኩ ላይ ያለነው እኮ ነው እሱ ምንድን ነው የሚያሳየው ሀጢአት ስላለ ነው እዚህ ላይ ባይኖርብን ኖሮ እሱ ባይኖር ኖሮ ማርጀት የለም ይቆም ነበር ይቆም ነበር ስለዚህ ከአዳም እስከ ሙሴ ያሉት ምን ሆኑ ሞት ነገሰባቸው መሞታቸው ራሱ የሚያሳየ ምንድን ነው ነበሩ ማለት ነው በምንድን ነው ግን ሀጢአተኛ የሆኑት የሚለውን ሊያሳየን ነው በዘር አዳም ስለሰራ እነሱም ኃጢአተኛው ነው ተኮነኑ ህግም ባይሰጣቸው በእርግጥ በኋላ ላይ ህግ ስለ ህግ ሲያነሳ ቀድሞ አንስቷል ህሊናም ህግ ነው ልቡም ውስጥ ህግ አለ ብሎ ግን በአጭሩ ምንድን ነው በዘር ተኮንነዋል አለ ማለት ነው ኃጢአቴ ምንድ ነው የዘር ጉዳይ ነው ግን ምን እንደሚል አዳም ይላል ቁጥር 14 ይመጣ ዘንድ ላለው አምሳሉ ነው ሚልቃላል ትንሽ ጠንካራያሽ ነገር ልንከራቸው ይመጣ ዘንድ ላለው ምኑ ነው ይላል አምሳሉ ነው ምን ማለት ነው ምሳሉ ተመሳሰ አዳም ምን ማለቱ መሰላችሁ አንድ ሰውዬ ምን አለን ኮነነን ስለዚህ ምን ያስፈልገናል እኛ ለማዳን ሌላ ምን ያስፈልጋል ማለት ነው አንድ ሌላ ያስፈልጋል ስለዚህ በአዳም መኮነን ምሳሌ ነው ማለት ነው ምን ማለት በክርስቶስ እንደሚጸደቅ አያችሁ በአንድ መኮነን ምሳሌ አለው ማለት ነው ምን በማን ነው እያለን ነው በአንድ ነው ስለዚህ መዳን የሆነ ነገር ሰርተን የምናመጣው አይደለም ማለት ኦኬ ቶሎ ቶሎ ልበላችሁ ይሄን ካለ በኋላ ቁጥር ምዕራፍ ስምንት ጋር ስንመጣ ቁጥር ስድስት ላይ ስንመጣ እንዶ ምን አለ ኃጢያት እንዶም ለንገራቹ አለ ክርስቶስ ሲመጣ አዳም ኃጢያተኛ እንዳደረገን ክርስቶስ ምን አደረገ ጻድቅ አደረገ ኃጢያት አዳም ትንሽ ኃጢያት ሰጠና ክርስቶስ ደግሞ ማአጸጋ ሰጠን ኃጢያትን ጭራሽ በዛ አይደል ሰው ሲበዛ ኃጢያት እንደገዛ ባይዘ ወይ ለንገራቹ ለቱ ሰው ሲበዛ ለዚህ ነው ሰው ብቻውን ሲሆን ጤናኛ ነው ሁለት ሲሆን ይጣላ ሲሆን ሶሲዮን ሞሪጣላል

ችግር የለው ፖንት ልስጣቸው አንደኛ የሚሰጣቸው ምዕራብ ስድስት ላይ ቁጥር ሁለት ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን የመጀመር እኛ ኮ ምን ለኃጢአት ምን ሆነናል ሞተናል በጣም ናራል ተርም ከልጅነት አንዳንዶች የሰማችሁ ስለሆነ እንደ እንዳታደረጉ እንዳታረጉ በጣም ስሙኝ ምክንያቱም ብዙ ነገር አናቀው እኔ በጣም የሚገባኝ የመሰለኝ አሁን በጣም እንደዚህ ነው እንደኖርኩት ምላቸው ነገሮች ስላሉ ምላቸው እኛ እኮ ለኃጢአት ምን ሆነናል ሞተናል ቀጥታ ይህን ያመጣበት ምክንያት እኛ ኃጢአት ባሪያ አድርጎ ነው የያዘን ቀድሞ ነው ኮንቴክስቱ አሁን እዛ ውስጥ ብዙ ላ ባሪያ አድርጎ ነው የያዘን ኃጢአት ወደን ነው እንዲህ ኃጢአት የምናደርገው አደለም ምዕራፍ ሰባት እንደውም ስትሄዱ ምን ይላ መሰላችሁ እኔ እኮ ምፈልገው ፍላጎት አለኝ መሻት አለ ምፈልገውን አላደርግም ደግሞ ማልፈልገው ነገር አለ ደግሞ ማልፈልገውን ደግሞ አደርጋለሁ እንግዲህ ምፈልገውን ማደርግ ማልፈልገውን ማላደርግ ከሆነ ይህን የሚያረገው ማን እኔ እኔ ታዲያ ሲል እኔ ውስጥ የመሸገ ኃጢአት ነው ምን አለ ማለት ነው ከፍላጎታችን ውጭ የሚቆጣጠር ሌላ ምን አለማት ነው ሰውዬ አለ ማለት ነው አሳያቸው ነው አለ ማለት ነው ኦኬ ስለዚህ ታዲያ በእምነት ከጸደቅን ታዲያ ፀንተን ጸንተን እንኖር ልንገራቸው አንድ ምሳሌ ልስጣቸው ይላቸዋል በሮማውያን ዘመን ሮማውያን ሮን ፖሽን ብቻ ነው ዜጋ የነበሩት ይባላል በጣም ትንሽ ናቸው አሁን ዱባይ የሚባል ሀገር ሄጄ በቀ ያየሁት ነገር የሀገሩን ዜጎች ያየሁት ይባላል በጣም የገርመኝ በጣም ጥቂት ከመሆናቸው የተነሳ በየቦታው መታዋቸው አይደለም ዋና ዜጎቹ ከእነሱ በላይ የሚሆነው የውጩ ዜጋ ነው ከውጭ መቶ የሚሰራተኛው ማለት ነው በሮማን ዘመንም እንደዛ ነበረ ሮማዊዎች ጥቂት ናቸው እነሱ ግን የተቆጣጠሩት ሀገር ማአት ነው አንድ ሮማዊ በነብስ ወከው ከሶስት እስከ አራት ባሪያ ነበረው በግሉ እያንዳንዱ ቤት አራት ባሪያ ነበረ አንድ የሮማ ባሪያ ከፈለገ ጌታውን እስከ መግደል ይችል ነበር መብት ነበረው ገሎት በቃ የከተማ መስተዳድ እንትን መዘጋጃ አውጥቶ ይቀብርለታል ዳትሴት ለቆሻሻው እንጂ የሚጨነቀው የሰውዮ ችግር የለም በሮማዊነቱ ባሪያን መግደል እንኳን ባሪያዎች ለሮማን ሰዎች እንደ እቃ አንድ እቃ ነበሩ ግን ይሄ ባሪያ አሁን ጌታው በጣም እያስጨነቀ ያለ በሮማን ሰው ስር ያለን አንድ ባሪያ ነፃ ለመውጣት ቢያስፈልግ ምን ያርክ ስትሉ ጳውሎስ የሚነግረን መሰላችሁ ይሰጠን ቀጥታ ይሄ ሰውዬ መሞት አለበት በቃ በሁለት ነገር ብቻ ወይ ጌታው ከሞተ ወይ እሱ ከሞተ ነው ሰውየው ነፃ የሚወጣው ባህሪያው ነፃ የሚወጣው ስለዚህ ምን አለ ኃጢያት ልክ እንደ ሮማዊው ሰውዬ እኛን ምን አርጎን ነበር እየጨቆነ አንቆ አኑሮን ነበር ማንፈልገውን ፈልገውን ያስደረገ ሳያስደርግ አቆይቶናል አኑሮናል ካለ በኋላ ታደ አሁንስ ስትሉ አሁንማ በክርስቶስ ሞት ምን አለ ከእሱ ጋር ምን አለን ይላል ለየን ይላል ስለዚህ እኛና ኃጢያት ምን ብለናል አሁን ይላል ተለያይተናል እንዴት ነው የተለያየ ነው ልክ የሮማዊ ባሪያ ሲሞት ነፃ ይወጣ የለ ሞት እኮ ነፃ የሚያወጣ ነገር እኮ ነኛ ይገባል ምንጅ ብዙዎቻችን ሞት እኮ ነጻ ይወጣል እኮ ነው እንሙት ምናምን ይያሉ እኮ ያሉት ነፃ ነው ብለው ነው በርግጥ በዛ ወይ ነጻ ይወጣሉ የሚለው ነው እንጂ ችግሩ ነፃነት እኮ ስለሚሰማው ነው ግን እውነተኛ ነፃነት ከአጥያት ግን መውጣት የሚቻለው ብቻ ነው በሞት ብቻ ነው በቃ በሞት ነጻ ለመውጣት ክርስቶስ ምን አድረገን? ከእርሱ ጋር አብሮ ገደለን ወይ ደግሞ አብሮ እንድንሞት አደረገ ብሎ ይነግረናል ማለት ቆላሲያስ ምዕራፍ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ቆላሲያስ 3 ከአንድ እስከ 3 በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ካለ በኋላ ሞታችኋል ነው ሚል ቃል በእግዚአብሔር ውስጥ ከክርስቶስ ጋር ተሰውራል ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ያኔ እናንተም አብራችሁ በክብር ትገለጣላችሁ ምን እያለ ነው ሞታችኋል ነው እያለ ያለው የላችሁ ምን ምንድን ነው ሞታችኋል ምትለን ያስኛ ዋለውኝ ምንድን ነው ምትለው ገልጽላችኋል የዳንበትን እምነት ላሳያችሁ እኛ የዳንበት እምነት እኛ ዳን ማለት ምን ማለት ነው ይመስላቸው እኔ አሁን ትንሽ የኢቫንጀሊዝ የማይመቸኝን ሪፖርት ልንገራቸው የፐርሰናል ቪው ስለሆነ ምን መሰክር መሰክር መጣና ሰባ አምስት ሰዎች ጌታን ተቀበሉ እንላል ይሄ ምክንያቱም እኛ ራሳችን እናምናለን አለ ነው መዳንን እንዲህ ነው የምናምነው እኛ መዳንን ሰባ አምስት ሰው ዳነ ሰማኒያ ሰው ዳነ ብለ ሪፖርት እንደምናር ስለ መዳን የምናስበው

ከዛ አለ ተመልሶ መጣና ኤሉ ዛሬ ተአምሮን አለኝ ምን ስለው አንዷን ጌታን አስቀበልኳት እንዴት ምን መሰከረ ስለው በግዷ ሰው እንዲም ሊቀበል ይችላል ተቀብያለሁ ሊ የዳንበት እምነት ግን እኛን ያዳነ እምነት ግን ምን አይነት እምነት ነው በቃ ዝም ብሎ ድኛለሁ ካልን በኋላ ዝም ብሎ ወንዱ የሚያኖር እምነት ነው እኛ በቃ ጴንጤ የሚያደርግ እምነት ያገኘ ነው ያሳያችሁ ሮሚ አንድ ከ16 እስከ 17 ላይ ስለ ወንጌል የደረሰንን እኛን ያዳነን ወንጌል ሲናገር በወንጌል አላፍርምና አስቀድሞ ለአይሁዳዊ ሰው ለግሪክ ሰው ለማያምኑ ሁሉ ለሚያምኑ ይቅርታ ሁሉ የእግዚአብሔር ኃይል የእግዚአብሔር ማ ኃይል የሚለው ዱናመስ ወይ ደግሞ ፓወር ነው የሚያደርገው ምን ማለት ሰ ፓወር ከሞት ወደ ህይወት የሚያመጣን ኃይል ነው የሚጠቅሰው ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት እስቲ በሏ ከእምነት እስቲ በሉት እንደገና ወደ እምነት በእርሱ ይገለጣል ይላል የመጀመሪያው የሚጠቅሳት እምነት ጻድቅ በእምነት ይኖራል የሚላት ምንድነው ከኃጢአት ያወጣችን ምንድን ነች ጌታ ሆይ አመንኩ ስንል ምን አለ ከኃጢአት ወጣን አያችሁ ያ የሞተው መንፈሳችን ምን አለ ሪዘረክት ተነሳ ከዛስ በኋላ ግን ይሄ ያዳለን እምነት ግን ምን ያደረገናል እንደገና ልክ ጌታ እንደተቀበልን አሁን ደግሞ በኃጢአት ላይ በድል እንድንኖር ያደረገናል ስለዚህ የተቀበልነው እምነት አንድ ያዳንን ብቻ ሳይሆን እያደገ እያደገ መሄድ እምነት ጻድቅ ግን በእምነቱ ምን በህይወት ስለዚህ ኑሮ ነው ማለት ነው እምነት አያችሁ እምነት አመነ ብሎ ጥፍት ሚል አይደለም እምነት ምንድን ነው አምኖ መቀጠል ነው እምነት ባይዘወይ በእኔ እመኑ ብሎ ጌታ ኢየሱስ ክርስቶስ በተናገራቸው መጽሐፎች ሁሉ ኪፕ ኦን ቢሊቪንግ ሚል ነው ቀጥታ ትርጉሙን ኮሰር እያመናችሁ ቀጥሉ ሚል ነው ሀሳቡ ማመን ሚለው የሆነኛ ማመን ማለት ማለት ነው አንድ የሆነ ነገር መወሰን ከዛ ከፈለጉ መተው እንደዛ አይደለም አርጎ የሚገልጽልኝ ስለዚህ የዳንበት እምነት ምንም ያረግ እምነት ነው ማለት ነው ከኃጢአት በላይ የሚያደረግ እምነት ነው ማለት አንዴ ድረን ከዛ መለሰ ሌላ ሰው የሚያደረግ ሳይሆን ከዳን በኋላ ከእምነት ወደ እምነት እምነታችን እያደገ ይመጣል ለዚህ ነው ቸርችኑ ቤታችሁ ጸልዩ ዲቮሽናሪ ናችሁ ደቀ መዝሙር ሁኑ የሚባለው እኮ አንድ ጌታን ያገኘንበት እምነት አዳንን አሁን ግን ሌላ እምነት ያስፈልገናል ምን እምነት በየቀኑ በድል እንድንኖር የሚያደርግ እምነት አለምን እየተውን እንድንሄድ ኃጢአትን እያሸነፍን የሚያደርገው ምንድን ነው ከእምነት ወደ እምነት እሱ ኬት ነው ይመጣ እምነት ኬት ይመጣል ከመስማት መስማት ኬት ይመጣል ከእግዚአብሔር ቃል ነው ለዚህ ነው ቤተ ክርስቲያን በጣም አጥብቃ የምትናገሩ ለዚህ ነው ሰዎችን የምሰበስበው የምታስተምረው ሰው ድኗል ብልጭ ብሎ ድኗል ብላለ ከእምነት ወደ እምነት መሄድ አለበት ሰው እምነቱ እያደገ እየጨመረ እግዚአብሔርን ቃል እየሰማ መሄድ አለበት ማለት ስለዚህ የሚያጸድቀን እምነት አንዴ ካጸደቀን በኋላ የተወን እምነት አይደለም ይቀጥል እምነት ነው ከእኛ ጋር እያደገ መሄድ እምነት ነው እንዲሁም ቲቶ ምራፍ ሁለት 11 ከ ሰዎችን ሁሉ የሚያድን የእግዚአብሔር ምን ጸጋ ተገልጧል ጸጋ ሀጢአተኝነትን አለማዊ ምኞት ክደን ምን የሚያደረግ ነው ጸጋ ሚያስግድ አሜን የሚያስግድ ጸጋ ነው እሱ ብቻ ሳይሆን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምራል ስለዚህ ምን የዳንበት ምን አለ እምነት አለ አሁን ግን እሱ እምነት ግን ምን ምንኖርበት አያችሁ ክርስቲያን ጌታን ከተቀበለ በኋላ እንዳይደክም ጌታን ካገኘ በኋላ ካመነ በኋላ የሆነ ቦታ እምነቱ እንዳይጠፋ ምን ያስፈልገዋል እያመነ መቀጠል ያስፈልገዋል እያመነ መሄደ ያስፈልገዋል ለአጢአት መሞት ብቻ ሳይሆን ይለናል ደግሞ በአዲስ ህይወት ለመኖር ተነስተናል ይላል ከአራት እስከ አምስት እንግዲህ ክርስቶስ በአብ ክብር ከሙታ እንደተነሳ ኢየሱስ ክርስቶስ ሞተ እናቀረ እንዴ ምን አለ አለቀ በቃ እኛ ሞትን አልቀረን ምን አለን ለኃጢአት ሞትን አይደለ ኃጢአትን ተውን ክርስቲያን ግን ኃጢአትን ሚተው ብቻ አይደለም እንደገና ምን ይላል ሌላ ደግሞ የጽድቅ ስራ ለማድረግ ይነሳል አይ የክርስቶስ ንሳይ ለኛ ምንድነው እንደሆነ ሲግኒፊካንት ለኃጢአት ሞች አለው እ በጽድቅ ለመኖር አሁን ምን አለኝ ሀይል አለኝ ማለት ነው መነሳታችን አያችሁ ብዙ ሰው ጌታን ይቀበልና ያቆማል አለቀ ከዛስ በኋላ ጌታን የተቀበለ ወንበዴ መሆን ይቻላል ጌታን የተቀበለ ኮራፕሽን ውስጥ የገባ ጌታን የተቀበለ ሌባ ጌታን የተቀበለ መሆን ይቻላል አሁን ጌታን የተቀበለ በተቀበለው ጌታ ደግሞ ሚኖር መሆን የሚቻለው ግን በምንድን ነው በዚህ ህይወት ስንኖር ብቻ ነው ማለት ነው ቤቱ ጌታ ኢየሱስ ክርስቶስ ተነስቷል አሁን አንድ ነገ ነው የሚነገቸ ሀጢአትን እንስራ በቃ እንመላለ ሀት እንደፈለግን ነው ኖ አይ ኖ ምን ሁለት ነገሮች ነው ላሳያችሁ አንደኛ ከክርስቶስ ጋር አንድ ሆን እንደሆናችሁ አታቁ አንድ ከክርስቶስ ጋር ስንት ናችሁ አንድ በሎ አትስት ደባካችሁ አንድ ከማ ጋር ከክርስቶስ ጋር እንዳሉች ከክርስቶስ ጋር አንድ ነው የሚለውን እኔና ክርስቶስ አንድ ነው ያጠጋጓት እኔና አምላክ አንድ ነን እኔ አምላክ ነኝ በጣም የተሳሳት አስተሳሰብ እንደዚ ለ ማለት አለ ምን ለማለት ነው ከክርስቶስ ጋር አንድ ነን ማለት ተጣብቀናል እንዴት ነው መቼ ነው የሞትኩት መቼ ነው ከእሱ ጋር የተነሳሁት ለምንል እሱ እኮ ሲሞት ይዞት ነው ትጅ ሞው ይዞ ነው የሞተው ሲነሳስ ይዞት ነው ትነው እንዴት ግን እነሱ እኮ ተጣብቋል ከእሱ ጋር ላሳያችሁ እንዴት እንደተጣበቀ ዘፍጥረት ምዕራፍ ሁለት ቁጥር ሀያ አራትን ነው በባግራው የሚጠቅሰው ምን ይለናል ሰው እናትንና አባቱን ይቷ በሚስቱ ከዛ ሁለቱ እስቲ በሉት አንድ

ሚያ ሁለቱ አንድ ስጋ ይሆናሉ ሚላም በግንኙነት ጊዜ የሚሆነውን ነው አለቀ ስሙ አሁን ጳውሎስ የጠቀሰው ይህን ለአውራቸው የፈለጉት አሁን የተዳር ትምስ ሌላ ጊዜ አንድ ይሆናሉ ካለበኋላ ከዛ አን ቆሮንቶስ 6 የክርስቶስ ብልቶች እንደሆኑ አታውቅም እንግዲህ የክርስቶስን ብልቶች ማለት የጋለሞታ ብልቶች ላድርጋቸው ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታቁም አንድ ሰው ሄዶ አችን በኃጢአት ሲወድ ከጋለሞታ ጋር በኃጢያ ሲገባ ከእርሷ ጋር ምንድን የሆነው አንድ ስጋ እከሆነ የሆነው በዛ ሞመንት ላይ አታቁምን ካለ በኋላ እንዲሁ ለምድንነው እንድሚሆነ አለን ሁለቱ አንድ ጋ ይሆናሉ ተብሎልናአ ሁለቱ አንድ ጋ ያለው ስለምንድነ የሚያራው ስለግንኙነት ነው አለ አንደኛ ቆሮንቶስ 6 15 17 ከጌታ ጋር የሚተባበር ግን አንድ መንፈስ ነው ምንን ምን እናገናኝ ያን በባልና ሚስት የሚገናወነውን ግንኙነት አመጣና እነሱ እኮ በዛን አንድ ስጋ ሆኑ ነው የሚባለው ልክ እንደዚሁ እኛ እኮ ጌታ ስንቀበል ከጌታ ጋር ምን ሆናላል አንድ መንፈስ ምን ማለት ይመስላችሁ ይህ እነሱ አንድ ስጋ ይሆናሉ የሚለውን ቃል ባይዘ በጣም ብዙ ትርጉሞችን ለማየት ሞክር ያለው ነው የሚንም ግልጽ ነው ምንም ትርጉም አየህ ልትሉ ትችላላችሁ ግን አንድ ያገኘሁት በጣም በጣም ክሊር የሆነው ትርጉም ምንድን ነው በግንኙነት ጊዜ እሱ እሷ ውስጥ እሷ ትሆናለች የሚል ቃል ነው ያገኘሁት የመጨረሻው በቃ ያገኘሁት ልክ እንደዚሁ ምን አለ ጌታ ሱስ ክርስቶስ መንፈሴን ሰጣቸዋል መንፈሴን አፈስላቸዋል ምን መሰላቸው መንፈስ ቅዱስ እየሱስ ውስጥ አለ አይደል ከዛ እኛ ውስጥ ደግሞ ስለዚህ መንፈስ ቅዱስ የት አለ ኢየሱስ ውስጥ አለ ስለዚህ አዘ ሴም ታይም ከእሱ ወጥቶ አይደለም እሱ ውስጥም አለ እኛም ውስጥ አለ ምን አለ ማለት ነው አንድ ሊንክ ታያለ የተገናኝ ግንኙነት ታያላችሁ በኢየሱስና በእኛ መካከል ምን አለ ሊንክ ግንኙነት የተገናኘ የተቆራኘ ነገር አለ ከዛ አንድ ሰው ወስዶ ይሄ ሰውዬ አለ ኢየሱስ ነው በመንፈስ ቅዱስ አማካኝነት ተገናኝቷል ከዛ መጣና ከጋለሞታ ጋር ተኛ ሲተኛ ማንን ይዞት ይወረደ የክርስቶስን ስጋ ወስጄ ጋለሞታ ስጋ ላድርገው ብልቶች ላድርገው አያችሁ ይሄ ጥልቀቱ በጣም ይሄ ከባድ ነው በስጋደረግ ኃጢአ ጥልቀቱ ይሄ ነው ሄዳችሁ ያንን ስትፈጽሙ ይዛችሁት የምትሄዱት ሌላ አካል አለ ለዚኮነ እግዚብሔር ሲሬስ የሚሆነ በዚህ ጉዳይ ላይ ንድው ላሳያቸው የፈለኩት እኛ ከክርስቶስ ጋር አንድ ነ እሱ ላይ እኛ ዚህ ግን የተገናኘ ምን ለን አባ አባ ብሎ ሚጮሆን የልጁን መንፈስ ሰጠን ይላል ምን ማለት ነው ጌታ ምን ይላል ኢየሱስ ክርስቶስ አባ አይለም እንዴ ምን ስለሆነ ነው ስለተወለደ ኢየሱስ ስለሆነ አያችሁ ከዛ ምን አለ ለኛ እንደሞ እሱ መንፈስ እናንተ ሰጠቻችሁ አሁንኛ አባ ስንል ይሁን የሰው አባት እንደመጣ አይሰማኝ ምን ኢየሱስ አባ እንዳለ ለኛ ማባ አለ ምን ስለሰጠን ይላል ይሄ መንፈስ እሱ ውስጥ ያለ እኛም ውስጥ አለ አያችሁ እንዲህ ነው እኛ እንደነ ጌታ ያየኝ ምን ይላል እንግርምኛል አይኝም ትላል ጌታ በጣም ቋል እኮ ከአንተ ጋር ሮ በህይወት ተያይዞ እሱ እንኳን ሌላ ቅጦ ወደ ኃጢአት እንኳን ስትሄድ ድራግ ልታደረጉ የምትችል ህይወት ይዘህ የምትሄደው እስከሚሆን ድረስ ከአንተ ጋር ተጣምቆ እንዴት ነው አያኝም እንደውም ነገራችሁ ኔ ግንኙነት መሆኑን እንድታቆም ሆር ግንኙነት ውጤት አለሁ ምንድነው ውጤቱ ልጅ የሚባል ምንም ሌላ እንትን የለም ሳይንስ የለም ሌላ ብቻ ሌላ ታምራት የለም አይደል አሁን ተመልከቱ ምን ይላ መስላችሁ ቁጥር አምስት ላይ ምዕራፍ ሰባ ቁጥር በስጋ ሳለን በስጋ ማለት ከጌታ በፊት በህግ የሚሆን የኃጢአት መሻት ይላል መሻት የሚለው ስሜት ነው የሚለው በሌላ ቋ ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር ይላል ምን ማለት መሰላችሁ አንድ ሰው አትስረቅ እንደውም አንድ ምሳሌ ስታችሁ ሰሞን እየሰጠሁት የነበረ ምሳሌ ፍሎሪዳ ውስጥ አንድ እንትኑ የፍሎሪዳ ካውንቲው አንድ እንዲያረጋ ይባላል አሳ ማቅመድ እዚጋ ክልክል ነው የሚል ሳይን አስቀመጣ አሉ እዛ ሲያስቀምጥ ሰው ሲያልፍ ምን ያል አሳ ማጥመድ ክልክል ነው ምን አሰበ ማለት ነው ዛጋ አሳ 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 የተጠበሰ አሳ ኮተሌት አሳ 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 ምትወዱ ነው የሚገባቸው ሌሎቹ አይገባቸው

ሌባ ያደረገን ሙር ምክንያቱም መስረቅ ወይ መስረቅ አለ እንዴ እኔ አሁን በእኔ ዘመን ስኳሩን ኮሜዲኖ ስለከተትኩት አንድ ሽብት ነኪ አይማረኝ ሲመጡ ግን በልቼ ነው የምጠብቀው ለምን ራሱ ህጉ ምንድ የሰጠኝ ኢንፎርሜሽን ስኳሩ ኮሜዲን ውስጥ ነው ብሎኛል ረዲ ህጉ ምንድን መሻት ነው የፈጠረው ወዳጅ አትንካ ስለዚህ ምን አለ ወይ ለካ ስትሉት ሀጢአት የሚፈልግ ስለዚህ ምን አደረገ ህጉ ሲሰጠን መሻት ስሜት ቀሰቀሰ በውስጣችን ስሜት ሲቀሰቀስ ደግሞ የሚቀጥል ምን አለ ፍሬ አለ አለ እንዴ ምንም ግልጽ ነው ፍሬ አለ ስለዚህ ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበራል የምን ፍሬ የሞት ፍሬ ያፈራል ማለት ህጉ ይሰጠናል መሻታችንን ያነሳሳል ኃጢአት ያሰራናል ከዛ ሞት ይመጣብናል አሁን ግን ይላል ምዕራፍ ስድስት ቁጥር ሀያ ሁለት ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ ያላችሁ አሁንም ስለምን ያወራል ፍሬ ያያችሁ ፍሬ ኔክስት ምንድ ነው ፍሬ መጨረሻዊ ዘላለም ህይወት ነው ይላል የምን ፍሬ የምን ጉዳይ ነው ማለት ነው የግንኙነት ጉዳይ ነው በቃ ሳይንስ እኮ የሚነግረን ይሄ ነው ስለዚህ አሁንም በመንፈስም ፍሬያማ መሆን ምትፈልጉ ከሆነ ምን ሊንኩን ጠብቁ ይሄ ነው ያስፈልገ በቃ ስለዚህ ነው ገላትያ አምስት ላይ ቆከ 21 ጀምራችሁ ካለባችሁት የስጋ ስራ የተገለጠ ነው ይልና ይልዘረዘረ የመንፈስ ፍሬ ለምንድነው እንደሆነ እንደዚህ ያለው መንፈስ ቅዱስ በእኛ ውስጥ የሚያሰራው ማለት ነው አያችሁ ስለዚህ ልክ መንፈስ ቅዱስ ከኛ ጋር በክርስቶስ በመጣበቁ ምን ይሆናል በእኛና በመንፈስ ቅዱስ በመካከል በሚፈጠር ኢንቲሜሲ ምን ይፈጠራል ፍሬ ይወለዳል በቃ አለቀን ስለዚህ ፍሬ መሆን ትፈልጋላችሁ ከመንፈስ ቅዱስ ጋር ከመንፈስ ቅዱስ ጋር እንትናችሁን አብዙ ኢንቲሜሲያችሁን ጨምሩ እሱ ብቻ ሞትን ብቻ ምን ትላላችሁ ደግሞ እንደውም በደንብ ልንገራችሁ አሮጌ ሰዋችን እኮ ምን ብላል ተሰቁላል ይሄ በጣም ብዙ ጊዜ ሰምታችሁታል ዛሬ ትንሽ ትንሽ አንድ ወደታቸው ታች ወር እጄ ላሳያችሁ ጥሩ ናችሁ አሮጌ ሰዋችን ከእርሱ ጋር እንደተሸቀለ ተሰቀለ አታቁም ነው ሁለተኛው ይህንን በሶስት ከፍየው ላሳያቸው አንደኛ በእንግሊዝኛው ላይ አር ኦልድ ሰልፍ ወይ ደግሞ አር ኦልድ ማን ብሎ ነው የሚጠራው ሶስት ነው ስትከፋፍሉት አንደኛ አወር ነው የእኛ ሚላሉ ሰውየው የማን ነው በሉከኔጋ ሰውየው የማን ነው የእኛ ሰውዬ ነው ግን የማን ነው ኮመን ሰውዬ አለን ኮመን ሰውዬ አንዳንዶች ሰውየውን ያሰሩት በደንብ ይኖራሉ ትንሽ ራሳቸውን ገዝተው ሰውየውን የፈቱት ናቸው የሚመጥብዱት ያሳያቸዋል እውነተኛ ማይ ነው ያዋራለ አንደኛ የእኛ ነው ሰውየው ራሱ ምን ማለት ነው ወደኋላ ኋላ ኮ ስንሄድ አምራፍ አምስት ቁጥር አስራ ሁለት ላይ ብላለ ሞት በአንዱ ሰውዬ በሉ ነ አዳምን ከሆስለሆኑ የራ በአንዱ ሶዬ ገባ ስለዚህ አዳማም ውስጥ ገባ አይቀርሁአዳም ገባ አንድ ሰውዬሁላችን ቤት አንኳግቶ ሁላችንጥ ውዬ ለ ራፋ ቁጥርስት አሁን ይሄ ሶዬ እኛ ውስጥ የገባ ሰውየ የማን ነው የሁላችንም ስለዚህ ወይድም ሶዬ አለው አብም ሶዬ አለው የሶዬ ሀብታም ነን ሁላችንም እሱ ብቻ ሳይሆን የእኛ ብቻ ሳይሆን ደግሞ ይሄ ሰውዬ ኦልድ ነው አሮጌ ነው ግን አሮጌነቱ ጌታን ላገኙ ስለተጻፈ ነው እንጂ ለሌሎች ብራንድ ኒው ሰውዬ ነው አንዳንዶች ውስጥ ይሄ ሰውዬ ሰውሉ ይገላል እንድትስሉት ስለምፈልግ ነው አንዳንዶቹ ሰው ከትክቶ እንትን ሁሉ ይገላል አንዳንዶቹ ሰው ይወጋል በጩ አንዳንዶቹ ውስጥ ቦምባ ፈንድቶ ህዝብ ያቃጥላል ማን ነው እኛ ጋር ግን ምንድን ነው ይላቸዋል አሮጌ እንዴ ጥቀል ያላችሁ እኛ ጋር ምንድን ነው አሮጌ እኮ ነው አሮጌ እኮ ነው ምንም ማለት በኋላ ሳይት ዲስኮንቲኒው የተደረገ እኮ ነው ዲስኮኔክት የተደረገ እኮ ነው እግዚአብሔር እኮ ከኛ ምን ያለው ያለየ እኮ ነው ምንኛን እንደገዛ እኮ እግዚአብሔር በመካከል ገደብ ያወጣ ነው ሰውዬ እኮ ነው እንዴ አሮጌ ነው ሁለተኛ የኛ ነው ሁለተኛ ነው ሁለተኛ ሳልፍ ሚለው ቃል ቀጥታ ማን አንድ ጸሀፊ ዝንብያው ታነባላቸው ያል ኮሪንቶስ ለምንድን ነው ማን ያለው አለ ለምንድ ነው ማን ያለው እና ብዙ ሰዎች የሚሰጡት ትርጉም አለ ዝ ያለ ምክንያቱም ብዙ ጥያቄ ስለሚያስ ግን በአንዱ ማ ሰውዬ ወደ አለም ም ብሏል ገብቷል ማይታዘ ሰው ይህን ሰውዬ ላሳያቸው ባህሪውን ላሳያቸው ቶሎ መልኩ ምን ይመስላል ምስላቸው ይህ ሰውዬ

እያሰባችሁ እንደሚያታልል ምኞት ይሄ ሰውዬ ምን አይነት ባህር ያለው ዲሴፕቱል የሆነ ዲዛየር አለው አታ ላይ ምኞት አለ ምን ማለት መሰላችሁ አታ ላይ ምኞት ቢለው ቀጥታ ከተረጎማችሁ አይታችሁ ሐስ አስፋልት ታቃላችሁ ኢትዮጵያ አስፋልት ላይ ሄዳችሁ ታቃላችሁ አስፋልት መታቆሽ እሺ አስፋልት ላይ ስትሄዱ ሩቆ ናችሁ ፀሐይ ወቶ አይታችሁ አለ ይሆነ ውሃ የሚመስል ነገር አይታችሁ አለ ከሩቅ ይሆነ ውሃ ነገር የሚመስላችኋል ስትጠጉ ግን ውሃ ደግሞ ይርቃል ምድረበዳ ላይ ያለሱ ነገር ልክ ለቁቀት በሆነበት ቦታ ላይ ስም ብላችሁ ትሄዱ

በምድር ያሉ ብልቶቻችሁን ወይ ደግሞ ርዝ ኔቸር ይለዋል። ምድራዊ የሆነ ባህሪ ነው ይሄ ሰዬ አሁን ምነግራቸው ሰዬ እሱ ማነው ነው ይላል ይ ሰየውን ሲጠቅስልን ርዝ ኔቸር ይልና እሱ ማንነው ይል ዘሙት እርኩሰት ፍትወት ክፉ ምኞት ጣወት ማምለክ መጎምጀት እነ ሁሉ ናቸው እናንተ ደግሞ ቁጣን ንዴት ክፋትን ካፋችሁ ስድብ የሚያሳፍር ነገር እነዚህን ሁሉ አስወግድ እርስ በእርሳችሁ እውነትን ተነጋገሩ ለምን አሮጌውን ሰው ከስራው ጋር ገፋችሁታልኩ ዲክ ይዝመጣ ዲ ኢሱዬ ክርስቶስን እየተቀበላችሁ ከንኩ አንድ ሰውዬ የተቀበላችሁት ሰውዬ ስላችሁ ሂማን ሰው መሆኑን ብቻ አይደለም አምላክ የሆነ ግን ደግሞ ሰው የሆነ ምን አላችሁ ተቀበላችሁ ስለዚህ ማንን አባረራችሁ ያኛውን ሰውዬ አባራራችሁትኩ ሸኛችሁትኩ ሌላ ሰውዬ ምን በልብን አላችሁ ኑርብን አላችሁ ይሄኛው እስ አንተ በእኔ ውስጥ እንድትኖር አልፈቅድም አላችሁት ያኛውን ሰውዬ ኦልዳለ እንደ ሱ ያረጃለ እንደ ሱ በተግባሩ ሚክለት እግዚአብሔር ሁለት ሰዎችም እንድንመስር ነው አላማው ሁለት ሰዎች ናቸው እንድንመስል አንድ ሰው እንድንመስል የሚፈልገው ሴጣን ደግሞ አንድ የሚያቀመዣጅር አንድ ሰው እያምጥቶብናል አዳም ይባል ስለዚህ ሴጣን ሁሉ ጊዜ የሚፈልገው ምንድን ነው አዳምን እንድንመስል ማይታዘዝ ኃጢአተኛ እግዚአብሔርን የማይወድ ይህን እንድንመስለው ይፈልጋል ክርስቶስ ደግሞ ሌላ ሰው አምጥቶ አስቀመጠ ኖ ነ ይህን ሰውዬ እንዳትመስሉት ይሄ አሮጌ ነው ይ እናንተን ኃጢአተኛ ያደረገ ነው ማንም እሰሉ አለ ሌላ ሰው አመጣና እሱን ሰው የታረገው መስላቸው የዛሬ ሁለ0 ዓመት በምድር አኖረው ኢየሩሳሌም አመላለሰውና ይሄ ነው የፈልገው ሰውይ እሱ እሰሉ አሜናሜ ስለዚህ ሴይጣ የምኞቱ ምንድነው አንድ ሰው እንድንመስል እግዚብሔርስ ሌላ ሰው እንድንመስል ስለዚህ ጉጊያው ምንድን ነው የመምሰል ነው ሁለት ሰዎችን የመምሰል ሴጣን ያንን እንድል መስል ይፈልጋል ስጋችን ያንን አሮጌው እንድንመስል መስል ይፈልጋል ሲነኩን ምንናካ ሲሰድቡን ምንሳደብ ምን ንሳደው የእግዚአብሔር ነገር ማንፈልግ ደግሞ እግዚአብሔር ይፈልጋል ኖ ኖ የሚል ለክርስቶስን ምሰል ክርስቶስ እንደኖረኑር ኑር ጣቢ ኑር የሚል ደሞ ሌላ ሰው ሰው ነው እንደዚህ መሆኑ መታቆት ሮሜስ መታያ ላይ ልጁ በብዙ ወንድሞቹ መካከር በኩሪ ወን የልጁን መንክ አሜን አሜን ምን መስለው ሰው አለ ማ ልጁ ነቅ ይመስሉ ዘንድ ስለዚህ ኛ የሚፈልገው ማን ነው ኢየሱስ እንድንመስል ሴጣንስ የሚፈልገው ስጋችን ይፈልገ አዳም እንድንመስል ቆላሲያስ ሶስት አስር ላይ የተፈጠረውን ምሳሌ መምሰል የሚለው ቃል ቀጥታ ከወሰዳችሁት ቆላሲያስ ሶስት አስር የተፈጠረውን የፈጠረውን ይቅርታ ምሳሌ ይላሉ እግዚአብሔርም ሰው በመልኩ በአምሳሉ ፈጠረው ስለዚህ ማን ነው ኦሪጂናል ሰውነታት ያ አስር ደቂቃ ሊቀር በርታ ብላችሁ ስሙ ስለ አሮጌው ሰው ብዙ የሚል አይደል ቢጠማት ነው ማለት ይሄ ግን ነው ደሞ አደገኛ ስለሆነ ጀርባችን ሆኖ እንዳይወጋን እኛው ወጋ መሽጎ ጉድ እንዳያረገ ነው ምነግራችሁ የብዙ ሰዎች ህይወት መንገድ የቀረው ኤን ሰው ትሪት ስለ ነው በትክክል ስለዚህ ሰው ባላቸው አንደርስታንዲንግ የብዙ ሰዎች ትዳር ፈርሷ የብዙ ልጆች መንገድ ተበጥኗ ብዙ ሰዎች ተራ ሰው ነው ሲቀርባ በምን በዚህ ሰውየ ምክንያት ይሄ ሰው ጠላታችን ነው እናንተ ሰዎች ሰው በምድር ያለን ሰው ጠቅሶ ጠላታችን ነው ይላል ከዚህ በላይ ሰው ልጅ ጠላት የለውም ከዚህ አሁን ከሚያታልለን ኃጢአትን እንድንሰራ ከሚገፋን ከአዳማዊ ባህሪ ውጭ ስለዚህ ዲል አድርጉ ማንን ይህንን አሮጌውን ሰው ዲል አድርጉ አንዳንድ ጊዜ በውስጣችን አንድ ነገር አድርግ የሚል ስሜት ሲሰማችሁ ይሄ ሰው ይሄ ሀሳብ የዚህኛው ሰውዬ ነው የዚህኛው ሰው ብሎ ማሰብ ዝም ብሎ የሚደረግ አይደለም ያረው የተሻረው ሰውዬ ነው ይሄን እንዳረግ እየጠራኝ ያለው ወይስ ወደ ክርስቶስ ወደ ዘላለም ህይወት የሚመራው ክርስቶስ ነው እየጠራኝ ይሄ ነው መለየት ያለበት ክርስቲያን አሁን ምንድ ነው እያላቸው እንግዲህ ከጸደቅም በኋላ በኃጢአት እንጽናን አሁን በዚህ ዘመን አለው በየፌስቡኩ ና ድምፅ እኛ አንዴ ከጸደቅ ችግር የለውም እንደፈለክ ኑር አሮጌው ሰዋችን ከእርሱ ጋር እንደተሰቀል አታውቁም ይችን ቃል ዘርዝርላችሁ አታውቁም በዚህ ቃል ላይ አታቁም እንቁጠሩ ማአት አታቁም አለ ምን እንደሆን ታቃላችሁ ቀጥታ ቃሉ አይደንቲቲ ነው የሚያነሳው አሁን እዚህ ትምህርት ይባሉ ይባለዋሉ ወንድሞቼ እውነተኛውን አይደንትቲያችንን እንገራችሁ ግን የሚያነሳውም አታውቅም ምን ምን ከክርስቶስ ጋር አንድ እንደሆነ አታቁም እንደ ሞታቸሁ አታቁም እንደ ተነሳቸሁ አታቁም አሮጌው ሰዋችን እንደ ተሰቀለ አታቁም የሚለው መስላል ይዶ ነው ማን መሆን ይጥፋ አይነት ነው ሴንሱ የተጻፈው እንዴት ማንነትን ታጣ ሀጢአት እንስራ ትላለ ልክህን አታቅም እንዴት ከዳንክበት ባህሪያ ከነበርክበት ካወጣ በኋላ መልሰ ለዱሮ ባህሪያ ልገዛነ ይሄ ፍልስፍና በእውነት የተማራሻው ነው ይህን ያለው ባይብልን የሚያቅን ወንጌልን የሚያቅን ነው ይህን ያለው እንዲ ነው አታቁም ወገኖች ኛኩ በክርስቶስ አዲስ ማንነት ላይ ተሰ ሌላ እኮ ሰው ናችሁ እናንተ ታውቃላችሁ ሌላ ሰው ነን እኮኛ አሁን ብዙ ጊዜ ማይገባ ሰም ደሞ ያራይቶ ወይ ሌላ ሰው ነኝ ስትል እኔማ ብዙ የሚታገለኝ ነገር አለ ግድለም እንዲሁም እንዲሁም ሚለውም ቆጠሩ የአሮጌ ሰዋችን እንደተሰቀለ ቁጠሩ ምን ማለት ቁጠሩ ማለት አሮጌው አዳም ጌታን ስቀበል ተሰቅሏል ብሎ መቁጠር ይለው ቃል ምንሆ ታውቃላችሁ ቀጥታ ተርሙላ ሳያችሁ መቁጠር መቁጠር ምንድን ውስጥ መቁጠር መቁጠር ማለት ነው ለቀበቃ

ስንት ብር ብር እንዳለው ማያክሰው ያስታውቃል ይ ነገር ስንት ያለ ስንት ነው አፎርድ ማድረገው እያለ ነው የቆጠረ ሰው ግን ምንድነው እርግጠኛ ነው ያለውን ኪሶ ያውቃል ምንድን ነው ቁጠሩ ያለው ነገር ቁጠሩ ምንድነው እናንተ ከክርስቶስ ጋር ኮ ብላቸዋል ሞታቸዋል እኮ አሮጌው ማንነታችሁ አዳማዊ ማንነታችሁ ያ እግዚአብሔር እናንተን የማይቀበልበት የነበረው ማንነታችሁ ሞቶ ተቀብረዋል ተነስቷል እንዴ እንዴት ተቀበረ እንዴ ተያይዘናል አልኳችሁ እኮ ተንካክተናል እኮ እሱ ሲሞት ይዟችሁ ገባ ሲነሳ ይዟችሁ ተነሳ ተነካክታችኋል አልተባለም እንዴ ገብቷቸዋል ግን ታዲያ ምን አርግ ችግሩ የምንድን ነው ታዲያ አዳማዊ የሚባለ ያ ያ እሱ ያሰራን እሱም ከለየ ነው ማን እንደሆነ አንደኛ ኛ ነው አለን ሁለተኛ ምንድን ነው ይሶዬ ተወልድ ነው ሶስተኛ ስል ሶዬ ነው አሁን አንድ ሰከንድ ስጣችሁን ስ ይህን ሰውያችሁን አስቡ ይህ ሰውዬ እናንተ ቤት ደህና ነው ወይ አንድ ሰው እንደዚህ አለ ሁለት ውሾች ቢጣሉ ማን ያሸንፋል ይለዋል አንዱ ሁለቱ ውሻን ያልከኛ ወይ አንዱ ነጭ ነው አንዱ ጥቁር ነው አለ አያደለም ሁለቱ ጥቁር ናቸው ሽ ማን ያሸንፋል ሲለ አንዱ ብዙ ያበላኸው ነው ብዙ ፊድ የምናረገው ነው ያሸንፍ ሰው ቤተ ክርስቲያን ሳይመጣ ዲቮሽናል ሳይበሉ የእግዚአብሔርን ቃል ሳያነብ ከእግዚአብሔር ገጸ ነው ጊዜ ሳይኖር ለምን ያምረዋል ክርስቲያን ለምን ያምረዋል ማሸነፍ ያፊድ ያላርከው ያልመገብከው እንዴት ጠንካራ ይሆናል ያልመገብከው ነገር እኩ አያሸንፍም ስለዚህ አሸናፊነት ከምንዶ የሚወጣው ከምግብ ደ ከምግብ ከባለፈው አንደታችን ቤት ሄደን ነበርና ሰው ስለፊቱ ብዙ ነገር ይቀባል አለችው ግንገርም ዋናው ነገር ከምግብ ነው አለ ሰዋን እህት ሪፈር አርጋቸው ወደፊት መፈልጉ ካላቸው ብዙ ነገር ነው ለቀለቀላ ግን ንገር በምግብ ነው ለምን ስላት የበላው ይወጣላችሁ እነት እኮ ነው ሰው እኮ አሁን እያወጣ ነው ያለ ነው በሶሻል ሚዲያ እኮ የበላ ነው ነው ደላስ 15 ኢየርስ በኢትዮጵያ ክርስቲያን ያበላችሁ ወጣ ወጣ ያበላችን ይሄን እኮ እየሆነ ያለው ስለዚህ በኢትዮጵያ ክርስቲያን ምንድነው እየተናጠቀች ያለችው ሰው ከምግቡን ስለሚመስል ምግብ ምረጡ ምግምረጡ ምግብ ብሉ ለደህና ነገር ሲሆን እንደዚህ ቅጠል እንዲህ ያራግፋችሁ ካሎሪ አይታችሁ ከበላችሁ ለዘላለም ለዘላለምወት ለሚሆነው ነገር ለምንድነው ማትመርጡት ይህ የመጣ ሁሉእእዲ ተደርጉ እንዲት ይታያል ምረጡ ምግብ ምትሄዱበትን ቤተክርስቲያን ምረጡ ፓስጠራችሁን ምረጡ ይህን እውነት ጀኒውን ነው የምነግራችሁ ይንን ምረጡ ትክክለኛ ሰዎችን ምረጡ ትክክለኛ ምግብ ትበሉ የለ እዴ ኬሚካል የሌለው ምግብ ከተበላ ኬሚካል የሌለው ቃል ብሉ ይህ ነው የሚነገርኮ ለሰውነት ጤና የሚሆን አሸናፊ የሚያደረጋችሁን ነገር ምን በሉ ተመገቡ ይ ነው የሚነግረ እባካቸሁ አሸናፊ ነን አሜን ስታተሳችን ነው በራሱ አሸናፊነት ነው ግን ምን ይጠይቃል ግን የኛ ሪስፖንድ ይፈልጋል ማወቅ መቁጣር ይፈልጋል እርግጠኛነትን ይጠይቃል ይ መጨረሻው ግን ችግሩ ያለው ከኛ ነው ተቀላቸው ብዙ ጊዜ የሚታገለን ይህ አዳማዊ ባህሪ ችግሩ ከማን ያለው ከኛ ነው ክርስቶስ ምን አደረገን ነጻ አወጣን አሁን ምን አርጎናል ለፈቃዳችን ትቶናል ናቸ ፈቃድ የሚባል ነገር አልተወሰደም ፈቃድ አልተወሰደ እንደሁም አንዳንድ ዝምብዬ ዙሪያውን ሰሞኑን የሚራቡ አንዳንድ ትምህርቶች አሉ እግዚአብሔር መርጦሃል አንተን እናንተናስ ለመሞት የተወሰነባቸው ለፍርድ ከሌ ከ ከ ይፈረድባቸዋል ከሌ ከሌ እናንተ ደግሞ እንድንድኑልኝ ፈልጋ እነሱ ውስጥ እንዲሞቱ ፈልጋለሁ ብሏል አይነት መግመረጡ ገብቶ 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 ኮንፊዥን ውስጥ እየከተተን ያለ ሱ ስለሆነ እዛ ውስጥ አሁን አልገባም ኔክስት ግን እግዚአብሔር ቢረዳኝ አነሰዋል ግን አንድ በጣም አስፈላጊ የሚነግረን ነገር ምንድን ነው አቅርቡ ነው አቅርቡ የሚል ዋና በዚህ ቃል ላይ መጨረሻው አንድታቆል የሚፈልገው ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ አታቅርቡ ነገር ግን ምን ለማን አቅርቡ ለመንፈስ ቅዱስ ለጌታ አቅርቡ ይላል ችግሩ የመንድነው ማለ ማቅረብ ማቅረብ ማለት ማለት ነው ማቅረብ ምግብ ማቅረብ ምንድን ነው ማቅረብ ብላው ማለት ነው ስለዚህ ሰው ምን አለው ማለት ነው ፈቃድ አለው ምን ብሎ ብላኛ ለው ይበለዋል ራብኛ ያለው ይሰራበታል ተጠቀምብኝ ያለው ነው የሚጠቀምበት ራሱን ኢንቲሜት ያደረገው ቅርብ ያደረገው ምን ይለዋል ሼፕ ያደረገዋል ሰውየው ስለዚህ እናንተ ምንድነው የሚያስፈልጋችሁ በኃጢአት ላይ ባለድል እንድትሆኑ መቁጠር ማወቅ ብቻ አደለም ያለባችሁ ማቅረብ እንዴ ቀረባ አርጉት ያቸው ሰዎች እኛ ኳደማዊ ባራቸው ከኃጢአት እንዴት ይላሉ ግን ለማን ቅርብነታችን ግን ለማን ነው ነው ኢንቲሜሲ የቅርበትም ጉዳይ እንደሆን ታቃላችሁ ቅርበት እኮ ሰዎች መካከል ምን ይፈጥራል ኢንቲሜሲ ይፈጥራል እንዴት ቀራርቡ ስራ ሲሄዱ መተዋወቁ እሷ ውስጥ ሱስ ቀጥሎ ጓደኛዋ ልትሆነች ወዳጅ ሊሆን ወንድም ሊሆን ግን ኢንቲሜሲ የቅርበትም ጉዳይ ነው አሁን ምንድን ነው የሚለን ቀረብ ቅረቡ ባለፈው ሳምንት ፓስተር ቢኒ ይለን ነበረ እንዴ በዚህ ሳምንት በዚህ አመት ወስኑ መነቃቃትና መታደስ የሚመጣው ምንድ ነው ከቅርበት ነው ቀረብ ወደ ጌታ በቃ ቀረብ በሉ የአምና እንደ አምናው መሆን ካልፈለጋቸሁ ልንገራቸሁ አንድ ነገር ማድረግ ያለብን ሁላችንም ከባለፈው አንድ መንገድ ቀይሩ ከባለፈው የባለፈውን ነገር አርገን የባለፈው ነገር መደገሙ እርግጠኛ በዚህ አመት ይደገማል ከባለፈው ልዩ ነገር ምንም ተርቡት በዚህ አመት እስቲ አንድ አን ነገር ወሰናችሁ ካለፈው አመት ያርኩት ይሄን ነው ነው አላርገው ነገር የለም መኖር አለበት ያለዛ የአምናውን ጠብቁ በዚህ አመት መጨረሻ ምንም የአክሽን መለወጥ እንጂ ለውጥ የአመት መለወጥ ስላልሆነ ራሳችሁ ምን አርኩ አቅረቡ ምን ይላል? እቃ መሳሪያ ማለት ምን ማለት ነው መሳሪያ ምንድን ነው እይት ማለት ነው በቃ ቀጥ ራሳችሁን የጽድቅ መሳሪያ አርጋችሁ ለጌታ አቅርቡ እንጂ ያ መጻ መሳሪያ ለቀጥታ ለተርጉምላችሁ ቃሉ ቀጥታ ነው ቃሉ ነው ተርጉም ራሳችሁን የጽድቅ ጥይት አርጋችሁ አቅርቡ እንጂ ያ መጻ ጥይት መሳሪያ እኮ ክፉ ነው ደግም ነው ማን ነው ምንድነው የሚወሰነው ክፉና ደግሞ ሆኑን በማንጅ ነው ነው አንዳንድ ሰዎች ስታዩ ሴፍቲ አይሰማችሁ ምን ያጠገባችሁ መኖራቸው ራሱ አንዳንድ ሰፈር ስገቡ እኮ እንኳን ፖሊስ ኖር እዚህ ጋር ምትሉበት ሰፈር አለ ሴፍቲ ይሰማችኋል የታጠቀ መኖሩ አንዳንድ ሰው እጅ አይግባ ግን መሳሪያ ይሄ መሳሪያ ደስ መሳሪያ እኮ ነው አንዱ ሰው ይጠብቅበታል አንዱ ሰው ይገልበታል ስለዚህ ራሳችሁን ምን አድርጉ ወደ ጽድቅ ካቀረባችሁት ጽድቅ ይጠቀምባችኋል ጽድቅ ሲጠቀም ደው ምንድሚ ሰጪ ያረጋል ደግ ያረጋል ያደርጋል ያረጋል ደግሞ ሲጠቀምባቸው ያሱ አይጠቀም እሱ ከተጠቀመደው ዲስትሮይ ነው የሚያደርጉ ፍጥረትን ስለዚህ ራሳችሁን ቅርብ አድርጉ ለጌታ ካቀረባችሁ ወደ እግዚአብሔር ቃል ወደ ጸሎት ወደ መንፈስ ቅዱስ ኢንቲሜት እየሆናችሁ ስመጡ እመኑኝ ምንም ነገር ሌላ ሳታደረጉ መንፈስ ቅዱስ ራሱ ይሰራባችሁ ዘንድ ይጀምራል ጌታ እንዲጠቀምባችሁ ትፈልጋላችሁ በእውነት እኔ በህይወቴ በጥቂቱ ያዩት ነገር ጌታ እንዲሰራባችሁ የእግዚአብሔር ነገር እንዲሰራ ከፈለጋችሁ ቅርብ ምንም ሌላ ቴክኒክ የለ ትንሽ አንድ ስቴፕ ውሰዱና ትንሽ ለጌታ ቅርብ እንገራችሁ ቅርብ እግዚአብሔር ደግሞ ምን ችግር ቀርብ ነው ጌታን በጣም እንድትወዱ ትፈልጋላችሁ ኃጢአትን በጣም እንድጠሩ እኔ ኮ ብጭቅ ነው ነገር አለ እንደው በለው በሎ ግን እሱ ማቆም ፈልግ ክትላ ማቆም ይቻላል እንዴት ቅርብ በል ቅርብ በል ቅርብ ስትል የቀረብከው ሼፕ ያረካል ይሰራል ኢቨን ምን ይላል መጽሐፍ ቅዱስ ሲናገር ወንድም ወንድሙን ይላል ይሰራል ቅርብ ነው ቅርብ ይሰራል ጓደኛ ጓደኛው ምላ ይሰራል የቀረብነው ነው ምን መስለው ስለዚህ ወድ ቀራቡ ወደ እግዚአብሔር ቃል ቀራቡ ወደ ጸሎ ቀራቡ ወደ መንፈስ ቅዱስ ቅረቡ ምን ታረጋላችሁ አጥያትን ታሸንፋላችሁ እንግዲህ በክርስቶስ ጸደቀን እንግዲህ ከጸደቀም በኋላ ታዲያ ያ አጥያት ባሪያዎች መሆን እንደገና ተመለሰ እንኑ እንዴ ተብሎ ዩ ችግር ነው እንጂ ማንነትን አለማወቅ ነው እንጂ ሰው ተመልሶ በአጥያት እንዴ ካለ አንወርቅም ማለት አይደለም ብላ ማለት ያደለም እንዲሁም ጳውሎስ ቁም ራፍ ሰባት ላይ የሚታገል ሰው ነው የሚያነሳ እኮ ምፈልገውን አላረግም ትግሉ አብረን እየታገል ነው ሁላችንም ምታገሉን ታገሉ ግን ደግሞ የድልኑሮ መኖር ይቻላል እንዴት ስትሉ ገርኳችሁ ድረሰበት ይህን እንጠቃም ቆመን